በተፈጸመው ጥቃት በትንሹ የሁለት ሰዎች ሕይወት አልፏልም ተብሏል። በዘንድሮ ክረምት በየቦታው እየተከሰተና እየታየ ያለው የመሬት የመሰንጠቅና መሬት የመንሸራተት የብዙዎችን ሕይወት እየቀጠፈና ንብረት እያወደመ ይገኛል። ተመሳሳይ መረጃዎች እንደሚጠቁሙት ከሆነ በምስራቅ ጉራጌ ዞን መስቃን ወረዳዎች ላይም ይህንኑ መሰል የመሬት ናዳና መንሸራተት መከሰቱን የዓይን እማኞች ተናግረዋል። ታየ የተባለው የመሬት መሰንጠቅ ምልክትም የከፋ ጉዳት እንዳያደርስ ሁሉም የወረዳችን ነዋሪዎች አስፈላጊውን ጥንቃቄ እንዲያደርጉም መልእክት ተላልፈዋል። ለአብነትም ኤኤኤች ሚዲያ ምልከታ ካደረገባቸው አካባቢዎች ተራራማ በሆኑ ቀበሌዎችና ቦታዎች እንደ አቦራት፣ የተቦን፣ ምዕራፍ እንቦርና ምዕራፍ መስቃን እንዲሁም በሌሎችም አጎራባች ቀበሌዎች ክስተቱ ታይቷል ነው የተባለው። ነሐሴ 1 ቀን 2016 ዓ.ም በግዲና አቦራት ቀበሌዎች የመሬት መሰንጠቅ ማየት እንደተቻለ በስፍራው የደረሰን መረጃ ያመለክታል። ለዚህም በተጠቀሱትና ሌሎች አጎራባች ቀበሌዎች ማህበረሰቡ ከፍተኛ ጥንቃቄ ማድረግ ይጠበቅበታልም ተብሏል። ጤና ይስጥልን ተመልካቾች፣ ነሐሴ 2 ዕለተ ሐሙስ 2016 ዓ.ም እንደምን አድራችኋል? ዕለታዊ ዜናዊ የጃ ሰዓታችን ከዚህ ሰዓት ጀምሮ መደመጥ ይቀጥላል። ኤኤኤች ሚዲያ እንደ ሁል ጊዜ በተለያዩ ጉዳዮች ቆይታ ሊያደርግ ዝግጅቱን ጨርሷል። እኔስ መርሰይፉና ባልደረቤ በሱ ፍቃድ ወርቅ ነን። ይህንን ዜና ወጃ ሰዓት እየመራን እስከ ፍጻሜው ድረስ እንቆያለን። አብራችሁን ሁኑ። ከጊዜ ወደ ጊዜ እየጨመረ የመጣው የዲጂታላይዜሽን እንቅስቃሴ ከግምት ውስጥ በማስገባት ወጣቱ መጻኢ ጊዜውን በአጫጭር የስልጠና መስኮች ማሳደግ ይገባዋልም ሲሉ ተደምጠዋል። ዓለም ወደ ዲጂታሉ ዓለም ፊቷን ካዞረችም ሰነባብታለች። አለፍ ሲልም የአርቲፊሻል ኢንቴሊጀንስን መጠቀም የተለመደ እየሆነ መጥቷል። በዚህ ሰዓት ታዲያ የወጣቱ ዓለም እንቀትና ባልተገቡ ድርጊቶች መዋጥ ያሳሰባቸው የከተማችን ወጣቶች ኤስኤስ የኦንላይን ስልጠናና ድረገጾችንም እንካችሁን ብለዋልንም ሲሉ ተደምጧል። የስልጠና ማዕከሉን በአካል ተገኝተው የጎበኙት ክቡር አቶ ሚፍታ ሸምቱ ለወጣቱ መልእክትንም አስተላልፈዋል። አስከትለውም በአጫጭር ጊዜ በስልጠና ማዕከሉ የሚሰጡ የስልጠና መስኮችም ጨምረው አብራርተዋል። የቡታጅራ አካባቢ ወጣቶችም ይህንኑ በመገንዘብ አሁኑኑ በመረጡት የስልጠና መስክ ለመመዝገብ ትምህርት መጀመርም እንዳለባቸው አጽንኦት ሰጥቷል። ለዝርዝሩ በሱ ፍቃድ ወርቅነህ ተጨማሪ ያደርሰናል። ጊዜው ክረምት ነው። ያለንበት የዲጂታል ዘመን ደግሞ ክረምትና በጋ ሳንል ጊዜያችንን ያለምንም እክል እንድንጠቀም የሚያስችሉ ብዙ የቴክኖሎጂ ስራዎች እየተበራከቱ ይገኛል። ከነዚህም አንዱ የሆነው የኦንላይን ትምህርት መስጫና የተለያዩ የሙያ ስልጠናዎችን ክህሎቶችን የምናዳብርበት ባለንበት ቦታ እንደፈለግን የምንጠቀምበት የቴክኖሎጂና የዲጂታላይዝድ የሆነ ስልጠና የሚያስችል ተቋም ከሰሞኑን ከሀገራችን ብቅ ብሏል። በአጭር ጊዜ ውስጥ ውጤታማ የሚያደርግና ከ26 በላይ ኮርሶችን የያዘው ይህ ዌብሳይትም ተከፍቷል። ቀድሞ የነቁ ልጆች ድንገት ቡታጅራ ደንጌሳት ህንፃ አካባቢ ስዘዋወር ተለጥፎ ያሉ ማስታወቂያዎችን አየሁ። ምንድነው ብዬ ነገሮችን ከተለያዩ ሰዎች ጋር ስጠይቅ እንደዚህ አይነት ኦንላይን ከቋንቋ ስልጠና ከተለያዩ ግራፊክ ዲዛይን፣ ዲጂታል ማርኬቲንግ፣ ኤዲቲንግ ስራ ጋር ተያይዞ እንደሚሰሩ ነገሩ። የዚህ የዌብሳይት አድሬስ www.acs.aah.et ሲሆን በግራፊክስ፣ በቪዲዮ ኤዲቲንግ፣ በሞሽን ግራፊክስ እና በቢዝነስ ኤንድ ማኔጅመንት፣ በአካውንቲንግ፣ በኢኮኖሚክስ እንዲሁም የተለያዩ ቋንቋዎችን በማስተማር ዝግጅቱን ጨርሶም ለማህበረሰቡ አቅርቧል ያሉት አቶ ሚፍታ ሸምሱ፣ ዛሬ አዲስ አበባ ሄደን ቁጭ ብለን ይህን ኮርስ እንውሰድ ብንል ምን ያህል ብር ኮስት ያስወጣናልና በቀላሉ እዚሁ በደጃችን ላይ የመጡ እያንኳኳለ ኦፖርቹኒቲ አለመጠቀማችን በጣም ነው የሚገርመኝ። እና መጥታችሁ እንድትጠቀሙ መልእክት ላስተላልፍ ነው እዚህ የተገኘሁት። ልማዳዊ ስራዎችን ቀንሶ ስራ አጥነትን ይጨምራል። ነገር ግን ጎን ለጎን አዳዲስ የዲጂታል ቴክኖሎጂ ላይ የተመሰረቱ ስራዎችን እየፈጠርን መንቀሳቀስ ይኖርብናል ያሉት አቶ ሚፍታ ሸምሱ በማህበራዊ ገጻቸው ላይ ያሰፈሩትን በመጥቀስ ሳትጨናነቅ ባላችሁበት ቦታ ከዲጂታል ዓለም ጋር በመዛመድ ገንዘብ የሚሰራበት ዌብሳይት መሆኑንም ተናግረዋል። ይህም ፕሮግራም ሰምታችሁ እዚህ ዌብሳይት ላይ ቀድማችሁ የምትመዘገቡ ወጣቶች ኦር ኤኒ ፍላጎቱ
ያላችሁ ሰዎች የ10% ቅናሽ እንደሚደረግላችሁ ከድርጅቱ ማኔጀር ማረጋገጫ አግኝቻለሁ። በየጊዜው እየተከሰከሰ የመጣው የመስቀንና የማረቀው ግጭት አሁንም ነፍስችን እየገጠፈ ይገኛል። ታዲያ የዚህ ግጭት መንስኤ ምንድነው ስንልም ጠይቀናል። በዚህ ወቅትም አጋጣሚዎችንና ሁኔታዎችን ተጠቅመው በንጹሃን ዜጎች ላይ ጥቃት እየፈጸሙ እንዳለም ተጠቁመዋል። ሰሞኑን አሻም ቴሌቪዥን እንደዘገበው ከሆነ ሐምሌ 27 ቀን 2016 ዓመተ ምህረት በተፈጸመው ጥቃት በትንሹ የሁለት ሰዎች ህይወት አልፏልም ተብሏል። በዚህም የሁለቱ ብሔረሰብ የሃይማኖት አባቶችና የሀገር ሽማግሌዎች ከአንዴም ሁለት ጊዜ በሽምግልና የእርቅ ስነ ስርዓት ማውረዳቸውና ጉዳ ማሰራቸው ይታወቃል። ይሁን እንጂ ግጭቱ የከፋ አደጋዎችን እያደረሰ የንጹሃን ደም እያፈሰሰም ይገኛል። ሐምሌ 27 ተደረገ በተባለው ግድያም ንጹሃን ዜጎች ህይወታቸው ማለፉም ተነግሯል። ታዲያ ይህንን አሰቃቂና ነፍስ የሚበላውን ድንገተኛ ጥቃት ማንን መሰረት ያደረገ ነው ስንል ጠይቀናል። በዚህም ከመንግስት የጸጥታ ኃይሎች ሾልከው የወጡ ጥቃት አድራሾች እንዳሉና ንጹሃንን ለማጥቃት ሆን ተብሎ የተደረገ እንደሆነም ከቦታ ያገኘነው መረጃ ያመለክታል። ዘርዘር መረጃዎቹን ከባልደረባዬ በሱ ፍቃድ ወርቅነህ እንሰማለን። ከሰሞኑን በማዕከላዊ ኢትዮጵያ በምስራቅ ጉራጌ ዞን መስቃን ወረዳ ለተፈጸሙት ጥቃት ሰዎች መገደላቸውን ከቦታው ያሉ ነዋሪዎች ገለጹ። በመስቃንና በማረቆ ህዝብ ውስጥ ለዘመናት በጋብቻና ቀሰላም በመፍጠር አብሮነትን የፈጠሩ ህዝቦች መሆናቸውን የገለጹት የማዕከላዊ ኢትዮጵያ ፕሬዝዳንት አቶ እንደሻው ጣሰው የማይፋታ ህዝብና የማይለያዩ አካሎች እንደሆኑ በመግለጽ በሚፈጠሩ አለመግባባት የሁለቱን ህዝቦች መጣመር መፋቀርና አንድነትን የማይፈልጉ ጥቂት ግለሰቦች ጉዳዩን በማስፋትና በማባባስ የተፈጸመውን እርቀ ሰላም የውሸት ትርጉም በመስጠት ህብረታቸውን በማይፈልጉ ሰዎች ምክንያት ነገሮችን ወዳልተፈለገ ጥፋቶች እያመሩ ነው ያሉ ሲሆን በአስቸኳይ እርምጃ እንደሚወሰድና በሁለቱ ቤተሰቦች ምክንያት የሚፈጠር ችግር ከእንግዲህ የምንሰማበት ጊዜ አይኖረንም ብለዋል። የመስቃንና ማረቆ ችግር ይፈታል። ህዝቡ አንድ ነው። ቤተሰብ ናቸው። እንደዚህ ቤተሰብ ነው። ነገሩን የሚያጦዙ የሚጽፉ ጥቂት ሰዎች አሉ። ህብረተሰቡ እንዳይስማማ የሚፈልግ ነገር አለ። ሰው በባህል መሰረት እነዛን ደረጃዎች አልፎ የሚያረጋቸውን ባህል ጨርሶ እርቅ ፈጸመ። እርቁ አርቲፊሻል ነው ተብሎ ተጻፈ። እርግጥ ነው በማረቆ የሚነሳ 9 ቀበሌ አለ፣ መስቃንም የሚያነሳው 11 ቀበሌ አለ። ሰው ይሄን ቁጭ ብሎ ማየት አያስፈልግም ወይ? ረጋ ብሎ መወያየት አያስፈልግም ወይ? ታሪክ የሚያውቁ አባቶች፣ ሁኔታውን በደንብ የሚረዱ ሰዎች፣ ሰላሙን ካረጋገጥን በኋላ ስለ ቀበሌዎቹ ደግሞ ረጋ ብለን እንወያያለን። በሚቀጥለው ዓመት ውይይት ይደረጋል። ስላለብን ችግር ቁጭ ብለን እንወያያለን። ለችግራችን መፍትሄ የምንሰጠው በመወያየትና ሰላማዊ በሆነ መንገድ እንጂ ንጹሃንን ዜጎች ደም በማፍሰስና በመቅጠፍ ጥምቂም ከመያዝ በስተቀር የሚያመጣው ለውጥ እንደሌለ በመናገር በሚመጣው ለውጥም ዳግመኛ ሊነጣጠል የማይችል ህብረት መፍጠርን ጊዜያችንን ተጠቅመን ብናልፍ ይሻላል ሲሉም ተናግረዋል። በመጨረሻም መኖር እስከቀጠለ ድረስ ችግሮቻችንን ትተን አንድነትን የምንፈጥርበትን መንገድ ብንሰራ ይሻላልም ብለዋል። ሰው ነው አብሮ የሚኖረው። እኛ በተለያየ ጊዜ አገልግለናችሁ እንሄዳለን። እናንተ አብራችሁ ነው የምትኖሩት። ደግሞ ስትኖሩ አትነጣጠሉ፣ ትቀጥላላችሁ። ኑሮ እስከቀጠለ ድረስ መኖር እስከቀጠለ ድረስ ሰው ነው የሚያሳስበኝ። የሰባት የዘጠኝ ምናምን ቀበሌ ጉዳይ አለ የሚያሳስበኝ። ህብረተሰቡ እንዴት ለወደፊት በጋራ ይኖራል? ሰው ኮንሽስ እንሆን። እንደዚህ አይነት ነገር በምክር ቤት ስናነሳ የሁሉንም ህዝብ እናንተ የሁሉም ናችሁና የሁሉንም ነው ማንሳት ያለባችሁ። ውድ ተመልካቾች ለዛሬ የነበሩን መረጃዎች እኒህን ይመስሉ ነበር። አዘጋጅና አቅራቢ እኔ ስመር ሰይፉ